ከመስቀል አደባባይ ማዘጋጃ ቤት የተከናወነውን የመንገድ ግንባታ ምርቃት ምክንያት በማድረግ ለተሽከርካሪዎች ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከመስቀል አደባባይ እስከ ማዘጋጃ ቤት የተከናወነው የመንገድ ግንባታ ምርቃት ምክንያት በማድረግ ሰኔ 6 ቀን 2013 ዓ.ም የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የመስቀል አደባባይ ግንባታና ከመስቀል አደባባይ እስከ ማዘጋጃ ቤት በአዲስ አበባ ከተማ አስተዳደር ሲከናወኑ የቆዩ መንገዶችን የማስፋትና የማስዋብ ስራ ተጠናቆ ሰኔ 6 ቀን 2013 ዓ.ም ይመረቃል። የአዲስ አበባ ፖሊስም የምረቃ ስነ ስርዓቱ በሰላም እንዲጠናቀቅ ከሌሎች የጸጥታና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየሰራ መሆኑን ገልጿል። የምርቃ ስነ ስርዓቱ ተጀምሮ እስኪጠናቀቅ ድረስ ዝግ የሚሆኑ መንገዶች ጊዮርጊስ ቤተክርስቲያን የላይኛው አደባባይ፣ ፒያሳ ጣሊያን ሰፈር መግቢያ፣ ሶማሌ ተራ አካባቢ የሚገኘው አደባባይ፣ አቡነ ጴጥሮስ አደባባይ፣ ጎላ ሚካኤል፣ ጥቁር አንበሳ ሼል፣ ሜትሮሎጂ፣ ጎማ ቁጠባ፣ ሜክሲኮ፣ ሰንጋ ተራ፣ ለጋሃር ጉምሩክ መብራት፣ ቡናና ሻይ፣ ገነት መብራት፣ አራተኛ ክፍለ ጦር ወይንም ጥላውን አደባባይ፣ ቂርቆስ መታጠፊያ፣ አጎና ሲኒማ፣ ኦሎምፒያ፣ ኡራኤል አደባባይ፣ ባምቢስ መታጠፊያ፣ ካሳንቺስ ሼል፣ ፍሉሃ ሸራተን አካባቢ መስጊድ፣ ኦርማ ጋራዥ፣ ንግድ ማተሚያ ቤት፣ ራስ መኮንን ድልድይ አፍንጮ በር ከቀኑ 8 ሰዓት ጀምሮ ለተሽከርካሪ ዝግ እንደሚሆን ተገንዝቦ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙና ለጋራ ሰላም አስፈላጊውን ትብብር እንዲያደርጉ የአዲስ አበባ ፖሊስ ኮሚሽን በማህበራዊ የትስስር ገጹ መልእክቱን አስተላልፏል።